ክቡራን ተመልካቾቻችን እንደምሰነብታችኋል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የምትላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎች ጋር ማርቆስ ተበቃ አብሬያቸው ቆያለሁ። ከኛ ጋር ሁኑ። በብፁዕ አቡነ በርናባስ የዋግ ኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ዙሪያ የተናፈሰው መረጃ ሐሰት መሆኑ ተገለጸ። ተጨማሪ አለን። በተለያዩ የማህበራዊ ትስስር ገጾች የሳምንቱ አብይ ጉዳይ ከነበሩ ጉዳዮች መካከል አንዱ ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ ከጥቅምት 26 2014 ዓ.ም ጀምሮ ከመንበራቸው እንደሌሉ ተገለጸ፣ ታፍነው ተወሰዱ እና መሰል ጉዳዮች ሲሰራጩ እንደነበር የሚታወቅ ነው። ይህንንም ተከትሎ በሀገር ውስጥም ሆነ በሀገር ውጭ ያሉ ብፁዓን አባቶች፣ ሊቃውንት፣ ኦርቶዶክሳውያን ምእመናንና ምእመናት በእጅጉ ያስጨነቀ ጉዳይ እንደነበር የማይዘነጋ ነው። ከዚህም አንጻር ብፁዕነታቸው ላይ የተባለው ነገር ቅዱስ ሲኖዶስን ያሳሰበ ከመሆኑ በላይ በትኩረት መረጃውን ለማረጋገጥ ረጅም የማጣራት መንገዶችን ሲያደርግ እንደነበር የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ለዝግጅት ክፍላችን ገልጸዋል። ቋሚ ሲኖዶስ ጉዳዩን እንዴት ነው የሚደረገው? ምንድን ነው ይህንን አሁን ለመናገር እንደ ሲኖዶስ ምንድን ነው እውነቱ የት ላይ ነው ለማለት እውነቱን ይዞ ሰምቶ ነው ማሰራጨት ያለበት። ስለዚህ ይህንን ለማድረግ ትክክለኛ ነገር ድምጻቸውን መስማት አለብን፣ ማናገር አለብን፣ ማግኘት አለብን። እንደገና ደግሞ ለሚዲያ ብቁ ሊሆን የሚችል መረጃ ማግኘት አለብን። ያን መረጃ ለማግኘት ደግሞ አንዱ ሌላ ይላል፣ በሚዲያውም ደግሞ በዚህም በዚያም ያጮሃል። በአጠቃላይ የተወራው ትክክል ባይሆንም በ27ም ቤተ ክርስቲያናቸው ላይ እንዳገለገሉ እሁድ ቀን ቤተ ክርስቲያናቸው እንዳረፈዱ ይህንን በሶስተኛ ወገን የተረዳ ነው ስለ ለሚዲያ ብቁ ስላልሆነ ለማሰራጨት ስላልቻልን ጉዳዩን ይዘነው ቆይተናል እንጂ እንዲሁ ዝም ብሎ ዝም የሚባል ነገር አይደለም። ሚዲያው በጮኸ ቁጥር ደግሞ በተናገረ ቁጥር ሁሉም ትክክል ነው ብሎ ደግሞ ብድግ እያሉ መናገርም ትንሽ እንትን መያዝ ስላለበት ከዚህ አንጻር ነው የቋሚ ሲኖዶስ የራሱን የሆነ ጥረት ሲያደርግ ቆይቷል። ቅዱስ ፓትርያርኩ ባሉበት፣ ሁላችንም የቋሚ ሲኖዶስ አባላት ባለንበት፣ ከመንግስት አካላት ከሚፈለገው አካላት ጋር እየተገናኘን ውይይቶችን እንድናደርግ የተደወለበትም ሁኔታ አለ። በዚህ ሁኔታ ላይ ነው የቆየው። ብፁዕ ዋና ጸሐፊውም ከጉዳዩ አሳሳቢነት አኳያ ቋሚ ሲኖዶሱ ብፁዕነታቸውን ወክሎ መረጃዎች እንዲጣሩ ያደረገ መሆኑን አስታውሰው በልዩ ትኩረትና ስክነት የብፁዕነታቸውን አሁናዊ ሁኔታ ማረጋገጣቸውንም ገልጸዋል። በዚህም ብፁዕ አቡነ በርናባስን ህዳር 8 ቀን 2014 ዓ.ም ከ10:50 በኋላ እንዳገኟቸውና ታፍነዋል፣ ከመንበራቸው የሉም፣ ታግተዋል የተባለው ነገር ሁሉ በፍጹም ሐሰት መሆኑን ከገዛ አንደበታቸው በመስማት አረጋግጫለሁም ብለዋል። ብፁዕ አባታችን ብፁዕ አቡነ በርናባስ ይህንን ጉዳይ እሳቸው ታፈኑ እንደተባሉ፣ ተወሰዱ እንደተባሉ፣ ምን እንደተባሉ ሰምተው ገርሟቸዋል በጣም እና ገርሟቸው ብፁዕ አባታችን ደወሉና ብፁዕ አባታችን እንደተጨነቃችሁ ሰማሁ፣ ሞቱ ሁሉ እንደተባለ ሰማሁኝ፣ አሁን ተከተማ ወጣ ብዬ ነው የማናግሮት እና ስለዚህ እኔ በጣም ሰላም ይህ መወራቱ ራሱ ምን እንደሆነም አላቅም። የሆነም ነገር የለም፣ የተፈጠረም ነገር የለም። በእኔ ላይ ህዝቤን እያጽናናሁ ህዝቤን እየመከርኩ እያስተማርኩ እያጽናናሁ ያለሁበት ሰዓት ነው እንጂ ያለ አሁን የተፈጠረም ነገር የለም የሆነም ነገር የለም ነው። ጦር ከፈታው ወሬ የፈታው እንዲሉ ብፁዕነታቸው ላይ የተደረገው የስህተት መንገድ እንዳይደግም መጠንቀቁ የሚበጅ ነው። እናም የተለያዩ መረጃ ሰጪ አካላት የመረጃውን እውነትነት ሳያጣሩ አየር ላይ ማዋል ለቤተ ክርስቲያንም ሆነ ለሀገር እንደማይበጅ አውቀው እውነትንና ትውልዳዊ ጠቀሜታውን አይተው መዘገብ እንዳለባቸውም ብፁዕነታቸው አሳስበዋል። ዛሬ እውነት ለመናገር አገር እያፈረሰ ያለው እንዲህ አይነቱ የተሳሳተ ኢንፎርሜሽን ነው። አሁን ይህን እነዚህ ሚዲያዎች ይህን ያወሩት ሚዲያዎች ከየት አግኝተው እንደሆነ እግዚአብሔር ይወቅ። በእውነት እውነት ለመናገር መቼም ይሄ ሲነገር አሁን ህሊናቸው እንደሚወቅሳቸው ተስፋ አረጋለሁ። ከየት አገኙት? ይህን ምንጩን የት አገኙት? እንዲህ ስሊዋሩ ሲያስቻላቸው ድፍረቱ ምንድን ነው? እውነቱን ከየት አገኙት? ይሄ መለስ ብሎ አንድ አገርን ያፈርሳል። ለቤተ ክርስቲያን ስንቱ ሰው አለቀሰ በዚህ የተነሳ። እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናኑም ብቻ የእኛ አማኞችን ብቻ ሳይሆን ሌላውም እንደ ኢትዮጵያዊነቱ እንዲሆኑ ሲባል ያዝናል፣ ልቡ ይሰበራል። እና ስንቱ አዘነ ዝም ብሎ ባልሆነ ነገር ላይ ስንቱ። ይህም ብቻ እኮ አይደለም። የምታስታውስ ከሆነ ዓመተ ምሕረቱ በስንት የዛሬ 2 ዓመት ሊሆን ይችላል በግምት ብፁዕ አቡነ ሩፋኤል ታፈኑ ተብሎ እናስታውሳለን። ምንም የሌለ ነገር በሌለ ነገር ላይ
እና እንዲህ አይነቱ ነገር እውነታ ነገር ችግር ሲመጣ ነገሮችን ያቀላል። በጣም መጥፎ ነው። ሚዲያ ያላቸውም ሰዎች በሚዲያም ትሚል ሰዎች ተጠንቅቀው ቢሰሩ መነሻ እውነታው መረጃ ቢኖራቸው ያለ መረጃ ሰውን ግራ ያጋቡ። እዚህ ላይ የመረጃው መዘግየት ምክንያት በአካባቢው ከተፈጠረው ችግር አኳያ የስልክ ማገልግሎት ባለመኖሩና በአካል ተሂዶም መረጃን ለማግኘት ፈተና የሆነው የጸጥታው ችግር መሆኑን እንዲታወቅ ያሳሰቡ ሲሆን፣ በዚህ ምክንያት ለተጨነቃችሁ ላሰባችሁ በሀገርም ሆነ በውጭ ሀገር የምትገኙ ኦርቶዶክሳውያን ለቤተ ክርስቲያን ያላችሁን ፍቅር ለአባቶች ያላችሁን ልባዊ ክብር ያየንበት ነውና ላሳያችሁትም እውነተኛ የመንፈስ ልጅነት እናመሰግናለን ብለዋል። እውነት ለመናገር ይህንን ሲሰሙ በሀገር ውስጥ ብፁዕ አቡነ በርናባስም ይሄ በነገራችን ላይ የነገሩኝ ነው። ይሄ በነገር እሳቸው ማሳስቧቸው ሞተ እስከመባል ድረስ ነው የደረስኩት እና ይሄ በሀገር ውስጥም በሀገር ውጭም ያለው ህዝብ ደና መሆኔ መነገር አለበት መስማት አለበት ችግር እንዳልደረሰብኝ እና እንዲህ ሆኖ ያነባን እንዲህ ሆኖ የጠየቀን የት ቆዩ እኛን ሁሉ ስለዚህ ስለ ተቋሙም ዘገዩ ጠፉ የት ይሄዱ ምን እንደዚህ ሲሆን ለምን አይናገሩ ምናምን የሚሉ ብዙ አሉ በሀገር ውስጥም በሀገር ውጭም። እኛም ይሄ ደግሞ የነሱን ትክክለኛውን ኢንፎርሜሽን ለማግኘት እንደ ተቋም ለማለት እንጂ ይሄ ሁሉ ጭንቀቱ የማንኛውንም ሰው ያህል ጭንቀት እኛ ላይ አለ። ስንጨነቅ ነው የከረምነው። ችግር ውስጥ ያሉ እኮ አባቶች አሉ። በጦርነት ቀጠና ውስጥ ያሉ አባቶች አሉ። አሁንም ጠዋት ማታ የነሱ ነገር የሚያሳስበን ስለ እነሱ የምንጨነቅ በትግራይ ውስጥ ያሉ አባቶች አሉን። በሰሜን ወሎ ያሉ አባቶች አሉን። አሁን እሳቸውን አቡነ በርናባስን ብቻ እንዲሆኑ ስለተባለ ነው እንጂ በጦርነት ቀጠና ውስጥ ያሉ አባቶች አሉን። ስለዚህ ሁልጊዜ እንነጋገራለን እናወራለን። የጀርመንና አካባቢው ሀገረ ስብከት በልማትና ክርስቲያናዊ ተራድኦ ኮሚሽን በኩል ለተቸገሩ አካላት ድጋፍ ለማድረግ ስምምነት ውል ተፈራረመ። መምህር ኃይሉ በላይ ጉዳዩን ተከታትሎታል። በሀገራችን በኢትዮጵያ በተፈጠረው ሰው ሰራሽና ተፈጥሯዊ ችግር ምክንያት ከቀያቸው ለተፈናቀሉ በስደት ለሚገኙ የሚበላ የሚጠጣ ቅንጦት ለሆነባቸው ኢትዮጵያውያን ወገኖች ከሚበሉት ቀንሶ ከልጅ ጉሮሮ ነጥቆ እንደ እሳት ከሚፋጀው ኑሮ ጋር ታግሎ ለመርዳት እጅን መዘርጋት የዘመኑ ሰማዕትነት ከሆነ ዋልሰንበት ብሏል። በዚህም ኦርቶዶክሳዊት ቤተክርስቲያናችን ሌላው ቀርቶ በጥቅምቱ ቅዱስ ሲኖዶስ ውሳኔ ከ50 ሚሊዮን ብር በላይ ድጋፍ ማድረጓ እንዳለ ሆኖ የተለያዩ አህጉረ ስብከትም እየተረባረቡ ይገኛሉ። ከነዚህም አንዱ የሆነው በአውሮፓ የጀርመንና አካባቢው ሀገረ ስብከት በስደት ያለችው ቤተክርስቲያን ለተሰደዱ ሰዎች ድጋፍ ለማድረግ በልማትና ክርስቲያናዊ ተራድኦ ኮሚሽን አማካኝነት በትክክል እየተቸገሩ ላሉ አካላት ይደርስ ዘንድ የ1.5 ሚሊዮን ብር ድጋፍ የውል ስምምነት ተፈራርመዋል። በውል ስምምነቱ መርሃ ግብር ላይ ብፁዕ አቡነ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽንና የኪራይ ቤቶች አስተዳደር የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ዲዮናሲዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ኮሚሽነር ይልቃል ሽፈራው የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር፣ የጀርመንና አካባቢው ሀገረ ስብከት ዋና ጸሐፊ ዶክተር መርሻ አለኝ፣ የኮሚሽኑ ልማት መምሪያ ኃላፊ አቶ ክንዴ ተገኝተዋል። ብፁዕ አቡነ ዲዮናሲዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ የኢትዮጵያን ወቅታዊ ሁኔታ እጅግ እንደሚያሳስባቸው አውስተው በዚህ ምክንያትም ለተቸገሩ ወገኖች ሀገረ ስብከቱ በምግባረ ሰናይ ክፍል በኩል የተለያዩ እርዳታዎችን እያደረገ መሆኑና አሁንም የ1.5 ሚሊዮን ብር ለመርዳት ከኮሚሽኑ ጋር የውል ስምምነት መፈራረማቸው እንዳስደስታቸው አብራርተዋል። እንግዲህ የራሳችንን ተቋም እኛ ካላጠናከር ነው ሌላ አካል እንዲያጠናክረውም መጠበቅ የለብንም። በተለይ እንግዲህ ወቅቱ ሁላችን እንደምናውቀው ዛሬ ሀገራችን በጣም በችግር ውስጥ ያለችበት ወቅት ነው። ብዙ ምዕመናን ከቤት ንብረታቸው ተፈናቅለው በመጠለያ ውስጥ ነው ያሉ። እንኳን አይደለም ከኢትዮጵያውያን ቀርቶ በውጭ በሌሎችም ወገኖች ብዙ ድጋፍ እየተደረገ ያለበት ወቅት ስለሆነ ሀገረ ስብከታችንም ከዚህ በፊት በኦሮሚያ 6ቱ አህጉረ ስብከት የእርዳታ ጥሪ በቀረበበት ሰዓት በዚያም አጥቢያዎቹ በሀገረ ስብከታችን ስር ያሉ አጥቢያዎች ወደ 6 ሚሊዮን ብር ልከው በዚሁ በጠቅላይ ቤተ ክህነት በተቋቋመው ኮሚቴ አማካኝነት ደርሷል። አንድ የምግባረ ሰናይ ክፍል አቋቁሞ ይሄ በምግባረ ሰናይ አስተባባሪነት ባለፈው ከ2 ወር ከ3 ወር በፊት 1.5 ሚሊዮን አካባቢ ተልኮ ደርሷል። ግን ደግሞ አሁን ደግሞ እንደገና ችግሩ እየባሰ ስለሆነ እንጂ እየቀነሰ ስላልሆነ እንደገና አሁን ባለፈው ወር እንደገና ምዕመናንን አስተባብረን አሁንም በተመሳሳይ
ወደ 1.5 ሚሊዮን የሚሆን ብር ተሰብስቧል። እንግዲህ ይሄ በእናንተ በኩል በዚህ በብላማት ኮሚሽኑ አማካይነት እጅግ በጣም ለተጎዱ እና በአፋጣኝ ድጋፍ ለሚያስፈልጋቸው ወገኖች እንዲደርስልን ነው እንፈልገው። እንግዲህ የዛሬ ስምምነታችን ይሄ የመጀመሪያ ምዕራፍ ነው። ወደፊት ደግሞ በልዩ ልዩ ልማቶችና እንዲሁም ደግሞ ወገኖቻችን በመርዳት ዙሪያ አብረን ለመስራት እንግዲህ እኛ ዝግጁ ነን። እንግዲህ ይህንን ስላደረግ ወይም ስለተፈጸመ ይሄው ስምምነት ዛሬ በጣም በእጅጉ ደስ ብሎናል። እናመሰግናለን። እግዚአብሔር ያክብርልን። ሀገር ስብከቱ በቀጥታ ወደ ችግረኞች ወገኖች ከማድረስ ይልቅ ኮሚሽኑን ለምን መረጠ ተብሎ ለተጠየቁትም በመላሻቸው ኮሚሽኑ የቤተ ክርስቲያኗ ህጋዊ መዋቅር ስለሆነ በትክክል አድራሻና ለማድረሱም ህጋዊ ግብረ መልስ ሪፖርት ለረጅ አካላት ስለሚያቀርብ መሆኑን ገልጸዋል። በቀጥታ መርዳት ይቻላል። ነገር ግን ቤተ ክርስቲያኒቱ ቀደም ብላ ያቋቋመችው ተቋም አለ፣ የልማትና ክርስቲያናዊ ተራድኦ ኮሚሽን የሚል እና በዚያ መስመር መሄዱ የተሻለ ነው ብለን ስለምናምን፣ አንደኛ ልምዱም አለው፣ ሁለተኛ እንደው በቤተክርስቲያን ብቻ ሳይሆን በመንግስትም ራሱ ቁጥጥር ኦዲት አለ እና ከዚህ አንጻር አስተማማኝ በሆነ መልኩ ይደርሳል በሚል እምነት ነው ወደዚህ የመጣ ነው እንጂ በዚያም ማድረግ ይቻላል። ግን ከዚያ ይሄ የተሻለ ሆኖ አግኝተነው ነው። የኮሚሽኑ የበላይ ሊቀ ጳጳስ ብፁዕ አቡነ ሳሙኤል በበኩላቸው ምንም እንኳ በኢትዮጵያ የችግሩ ብዛት መጠነ ሰፊ ቢሆንም ሀገረ ስብከቱ የተከተለው መንገድ እንደ ቤተክርስቲያናችን የራሳችን ችግር በራሳችን የመፍታት ልማድን ከማበረታታቱ በተጨማሪ ተቋማዊ መግባባቶችን እንዲጠናከር ያደርጋል ብለዋል። ብፁዕ አባታችን ከጀርመን ይህንን ሲያደርጉ በጣም ለእኛ ትልቅ ድጋፍ ነው፣ ሌሎችም አህጉረ ስብከቶች አርአያ ነው። ራሳችን በራሳችን መርዳት መቻላችን በራሱ ትልቅ አርአያ ነው። ይህ ባለመሆኑ ሁል ጊዜ ከሌሎች ጥገኞች ያደርገናል። ከሌሎች ጥገኞች ስንሆን ደግሞ የራሳችን ምንም እንደሌለን ከራሳችን ምንም ማድረግ እንደማንችል መስሎ ስለሚታይ፣ በተለይ ውጭ ያሉ አህጉረ ስብከቶች ደግሞ በሀገራችን ውስጥ ላሉ የተቸገሩ ገዳማት፣ የአብነት ትምህርት ቤቶች፣ ለተፈናቀሉ ወገኖች በምታደርጉት እርዳታ ተስፋ ይሰጣል። ለሌሎችም ለሚረዱንም ለካ እነሱም እንዲህ ያደርጋሉ፣ አቅም አላቸው፣ ለራሳቸው በራሳቸው እንዲህ ማድረግ ጀምረዋል የሚለውም ራሱ መልስ የሚሰጥ ነው እና ትልቅ ነገር ነው። በጣም በተረጂዎች ስም እናመሰግናለን። ከ50 ዓመታት በላይ ኢትዮጵያንና ኢትዮጵያውያንን እያገለገለ የመጣው ኮሚሽኑ በሱ በኩልም ለሚደረጉ እርዳታዎችና ድጋፎች በታማኝነት በተረጋገጠ ሰነድ ለረጅ አካላት ሪፖርት በማቅረብ ሰብአዊነትን በህጋዊነት እያስቀጠለ እንደሚገኝም አውስተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሱዲዮንዶሱ ያቋቋመው ከ50 ዓመት በላይ ልምድ ያለው ስራውም ይሄና ይሄ ብቻ የሆነ የትልቅ ተቋም የቤተክርስቲያኒቷ ተቋም ነው። በቤተክርስቲያኒቷ የሚመጣ ደግሞ ቤተክርስቲያኒቷ በኩል ለተቸገሩ ወገኖች መድረስ አለበት እና እኛም በትክክል አድርሰን ለሀገረ ስብከቱ ሪፖርት እናደርጋለን። በደቡብ ኦሞ ሀገረ ስብከት በጅንካ ከተማ የሚገኘው የደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ያስገነባው የስብከተ ወንጌል አዳራሽ ተመርቆ ለአገልግሎት በቃ። ህዳር 6 ቀን 2014 ዓ.ም ምረት ብፁዕ አቡነ ፊሊጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ሊቀ ጳጳስ ፕሬዝዳንት በተገኙበት የተመረቀው አዳራሽ ለስብከተ ወንጌል መስፋፋትና ለሰንበት ትምህርት ቤት መጠናከር ያለው ሚና ከፍተኛ መሆኑን ብፁዕነታቸው በሰጡት ትምህርት ጠቅሰዋል። ይሄ አዳራሽ ቅዱስ ዳዊት እንደተናገረው ወፊቱ ቤት አገኘች፣ እንደ ገዳም ደግሞ ዋኖሷ ጫጭቶቿን የምታሳድግበት ተብሎ ተናገረ። እንግዲህ ቤተ ክርስቲያን ትንንሽ ልጆቿን የምታስተምርበት፣ ቃለ እግዚአብሔር የምትመግብበት፣ ሕይወት የምትነግርበት፣ ምናልባትም ቅዳሴ ቅኔ የምታስተምርበት ይሄን አዳራሽ ይኸው ሰራች፣ ደግሞ ሰጠች። ይሄ ነው የሚገርመው። ስለዚህ በዚህ አዳራሽ ላይ የእግዚአብሔርን ቃል ለወጣቶች ለሰንበት ቅድም ለሰንበት ትምህርት ቤቱ ለእኛ ነው ለእኛ ነው ለእኛ ነው ሲሉ ነበረ። ለእናንተ ብቻም አይደለም ለእናንተ ብቻ ነው። እናንተ የእናንተ ሰዓት አላችሁ። እናቶች ለምንድን ነው የማይማሩበት? ይሄን ተከታታይ ትምህርት ተሰጥቶ ጎልማሶቹ ሽማግሌዎቹ የራሳቸው የጎልማሳ የወንጌል ትምህርት ሰዓት ለምንድን ነው የማይዘጋጅላቸው? ስለ ንስሐ የምትማሩበት፣ ስለ ጸሎት የምትማሩበት፣ ስለ አዕማደ ምስጢር፣ ስለ ምስጢራተ ቤተክርስቲያን የምትማሩበት ነው መሆን ያለበት። ወጣቶቹ ሰንበት ትምህርት ቤቱ ከህፃናት
መካከለኛ ከመካከለኛ ከታዳጊ ትልልቆቹ ተብሎ የቀድሞ ሰንበት ትምህርት ቤት አሁን ለተማንስቻለሁ የቀድሞ ትምህርት ቤት ሰንበት ትምህርት ቤት አባላት ይሆኑ ለብቻቸው ጉባኤ ግን የሚማሩት እኮ አንዴ ቅዳ እግዚአብሔርን ቃል ነው። ስለዚህ ይሄ ካስፈላጊ በላይ ነውና በእውነቱ ጉልበታችሁን እውቀታችሁን ሀብታችሁን ጊዜያችሁን አስተባብራችሁ ይሄንን ሰርታችኋልና ይሄ ላይ በዚህ ስራ ላይ አሻራችሁን ያስቀመጣችሁ ጥቂትም ነገር ያደረጋችሁ በዚያ ጋር ስታልፉ አይታችሁ ምንድን ነው እየተሰራ ያለው አዳራሽ ጥሩ አዳራሽ ነው ብሎ የሄደም ሳይቀን እግዚአብሔር በረከቱን ያድላችሁ። በእለቱ ስለ አዳራሹ ግንባታ ሂደት ሪፖርት የቀረበ ሲሆን በግንባታው ወቅት አስተዋጽኦ ላደረጉ አካላት የሽልማት ስጦታና ሰርተፍኬት ተበርክቷል። በአዳራሹ መገንባት የተደሰቱ መሆኑን የሰንበት ትምህርት ቤቱ አባላትና የቤተ ክርስቲያኑ የስራ ኃላፊዎች ተናግረዋል። መላከ ጸሐይ መርጌታ ሰሎሞን ይመር እባላለሁ። ደብረ በጅንካ ከተማ የጅንካ የደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ነኝ። ዛሬ ምናልባት እንደ እግዚአብሔር ፈቃድ በጣም ደስ የሚል ቀን ነበረ። የሚገርመው ነገር በዚህ በደብራችን ረጅም ዘመናት ሲታሰብና ሲታቀድ የነበረ የስብከተ ወንጌል እና የሰንበት ትምህርት ቤት አዳራሽ በዘመናዊ መልኩ ለመገንባት ሲታቀድ ኑሮ በእግዚአብሔር ፈቃድ ግን በ2012 መስከረም 26 ቀን ተጀምሮ ስራ ወርዲ ካለቀ 16 ወር ቆይቷል። ግን ያው በዛሬ በነገ ፕሮግራሙን ለማስኬድ ብፁዕነታቸውንም በመጠበቅ እሳቸውን ባሉበት ቢባርክ ይሻላል በሚል እሳቸውን ስንጠብቅ ቆይተን በዛሬው ቀን በጣም በሚገርም ሁኔታ በሀገረ ስብከቱ የበይ ልዩ ልዩ የመምሪያ ኃላፊዎች እንዲሁም የአድባራቱ አስተዳዳሪዎች አጠቃላይ የሀገር ሽማግሌዎች የሰንበት ትምህርት ቤት የተውጣጡም በየርዕሰ ከተማው ያሉ አጠቃላይ ወጣቶች በተገኙበት ደስ በሚል ሁኔታ ዛሬ ተካሂዶ ዛሬ ነው ለፍጻሜ በቅቶ በጣም ተደስተናል። የዛሬው መርሃ ግብር ያው ብፁዕነታቸው በመገኘታቸው እጅግ በጣም ደስ ብሎናል። ይህን ያያችሁትን አዳራሽ ያው ለብዙ ዘመናት ስንመኘው ነበረ። ሜዳ ላይ ነበረ ሰንበት ትምህርት ቤቱ የሚገለገለው። ዛሬ ይኸው በደብራችን አለቃ በመላከ ጸሐይ አማካኝነት ይህን የመሰለ አዳራሽ ተሰርቶልን አሁን ከዚህ በኋላ ወጣቶች ይበዙልናል ብለን እንገምታለን። ይመጣሉም ብዙ ለቤተሰቦቻቸው ለንስሐ ልጆቻቸው ያው እዚህ ደብር ላይ ለሚያገለግሉ ካህናት በደንብ ተነግሯቸዋል። አዳራሹን መመረቅ ነበር የሚጠብቁት። ሰንበት ትምህርት ቤቱ ይሰፋል ይበዛል ብለን እንገምታለን። አሁን አዲስ አዳራሽ ስለተሰራለን አባላቱ ምስጋናቸውንም አቅርበዋል። ቅድሚያ ይህንን ላደረገ ለእግዚአብሔር ክብር ምስጋና ይድረሰው እያልኩ ሲቀጥል ብፁዕ አባታችን እውነት ለመናገር በተገኙበት እኛም ደስተኞች ሆነን እንዲሁ ከአዲስ አበባ የመጣችሁ እንግዶቻችን አላችሁ። እናንተም ከእኛ ጋር ዛሬ ይህንን በዓል ስትሳተፉ እጅግ የተሰማኝ ደስታ በጣም ላቅ ያለ ነው። ስለዚህ በሚቀጥለውም እንዲህ እናንተን ማግኝተን እኛም የተሻለ ስራ ሰርተን ለእናንተ የሚያስደስት እኛም ተደስተን ይህን እየተመኘው ለተደረገልን ግን አጠቃላይ አገልግሎት በጣም ደስ በሚል ሁኔታ በቤተ ክርስቲያናችን ስም እጅግ ላቅ ያለ ምስጋና አቀርባለሁ። ቀድሞ ያው ሰበካ ጉባኤውንና የደብሩን አለቃ እጅግ በጣም አርጌ አመሰግናለሁ። ከዛ በመቀጠል ወንድማችን በሰንበት ትምህርት ቤት ውስጥም ቁጥጥር ክፍል ነበር ከዚህ በፊት በነበረው ስራ አስፈጻሚ፣ እሱ ነው በበላይነት ወስዶ ይህንን አዳራሽ ሲያገለግልን የነበረው ሲሰራልን የነበረው እንደ ራሱ አድርጎ እንዳያችሁት በጣም ብዙ ጊዜ ፈጅቶበታል እና ጥርት ያለ አዳራሽ እንዲሰራ ያደረገልን ወንድማችን እንደመላሽ ትእዛዙ ነው። እሱንም በደንብ አድርጌ ላመሰግነው ወዳለሁ። ከእሱ ጋር ያሉትን ህንፃ ሰሪ ኮሚቴዎችንም በአጠቃላይ ላመሰግን ወዳለሁ። እንደመላሽ ትእዛዙ እባላለሁ። የደብረ ምሕረት ቅዱስ ገብርኤል ፍኖተ ጽድቅ ሰንበት ትምህርት ቤት አባል ነኝ። የህንፃ ሰሪ ኮሚቴ ሰብሳቢ ነኝ። ደስ ብሎኛል። ያደግኩበት ነው እና ለአደግኩበት መላክ ብችል ከዚህ በላይም ባረግ ደስ ይለኛል። ከዛ በዘለለ ጓደኞቼ አሉኝ። በጋራ ነው እየሰራ ነው። ደከመኝ ሰለቸኝ ሳይሉ ጠዋት 12 ሰዓት ተገብቶ ማታ 1 ሰዓት ነው የሚወጣው። ስራው ተሰርቶ ካለቀ በኋላ ውሃ ይጠጣል። ለሊት በቅድሚያ መጥቶ ውሃ ማጠጣት አለ እና ወንድሞች በጋራ ቢሆኑ መልካም ነው የሚለው መጽሐፍ በአጠቃላይ ቤቱ ላይ አዳራሹ ላይ አይተናል እና በጣም ደስታዬ ወደር የለውም። ያው በዚህ ላይም ደግሞ ራሳችን ሰርተን
ራሳችን ለራሳችን መፍትሄ መሆናችንም ከውጪ የጉልበት እና የገንዘብ ድጋፍ መመናኑ አርገው በራሳችን በደብሩ ሰንበት ተማሪያም በተማሩ በኮንስትራክሽን በተማሩ ልጆች ዲዛይን ተደርጎ ራሳችን በራሳችን ተከታትለን አሰርተን ለዚህ በማድረሳችን እጅግ በጣም ሲበዛ ደስ ብሎኛል። ምዕራባውያን ሀገርን ለማዳከም ኢትዮጵያውያን ቤተ እምነቶችን በስውር አጀንዳ ለመከፋፈል እንደሚሰሩ ተገለጸ። መምህር መዝገቡ ጌታቸው ኢትዮጵያውያን አምላካቸው የሰጣቸውን ሀገር ለተጠብቋት የሚችሉት የጋራ በሚያደርጓቸው የሰላም ልማት በጎ አድራጎት ስራዎችና ተዛማጅ ጉዳዮች ላይ የውጭ ሀገራትን ስውር ፍላጎት በውስጡ የተቀበረበት አጀንዳን በመቃወም ሊሆን ይገባል። በአዳን የሀገር አንድነትና ሰላም በሚሰብኩ ኢትዮጵያውያን ቤተ እምነቶች ላይ ግለሰቦችን በመመልመል የሃይማኖት ተቋማትን አንድነት በማዳከም ሀገርን ለማፍረስ ዓላማ እንዳላቸው መጋቢ ሚኒስትር ፈቃዱ አረጋ በአዲስ አበባ ሀገረ ስብከት የደብረ አሚን ተክለ ሃይማኖት ሰባኪ ወንጌል ገለጡ። ያው እንግዲህ በዚህ በታድሶ እንቅስቃሴ ላይ ያለው የማይታዩ ስውር እጆች የምዕራባውያኖቹ እጆች ናቸው። ይሄ ማለት ነው ሁልጊዜ ምዕራባውያኑ እንደምናውቀው በታሪክም ዳራ ላይ ተገልጾ እንደምንረዳው በተለያየ መንገድ ስለ ሀገር አንድነት፣ ስለ ሀገር ሉዓላዊነት፣ ስለ ህዝብ ፍቅርና ሰላም አንድነትን የሚሰብኩ ቤተ እምነቶችን የማዳከም የታድሶ ትልቁ አጀንዳ ሲሆን፣ ታድሶ ደግሞ ይሄን አጀንዳ ያመጣው ከምዕራባውያኑ በሚደረግለት ድጋፍ ነው። ምዕራባውያኑ ሁልጊዜ በተለያየ ስም ያው በተለይ ገና በማደግ ላይ ያሉ ሀገራት ላይ የገቡ በዚህ በግብረሰናይ ድርጅት ላይ እርዳታ እንሰጣለን፣ በጎ ነገር እናደርጋለን፣ በሰብአዊ መብት ላይ በተጎዱ ሰዎች ላይ የሚሉትን ነገሮች እያደረጉ በነን ገቨርንመንት አይነት የድርጅት አሶሲሽን አደረጃጀት መሰረት ላይ ማለት ነው ብዙ ነገሮች የምናውቃቸው ነገሮች አሉ፣ በእርዳታ የድርጅት ስም ላይ የሚደረጉ ነገሮች እንዳሉ። ስለዚህ እነዚያን ተገን አድርገው ትልቁ ሽፋናቸው ያንን ነው። ስለዚህ ያ ደግሞ ምንድን ነው ትልቁ ስራቸው ሲባል የሚመጡት ምዕራባውያኑ የአንድን ሀገር ጥንካሬዋን የዛችን ሀገር ኢኮኖሚካሊ ያለውን ነገር በሙሉ አርቅቀው በራሳቸው ማንነቱ ሳስገብተው የራሳቸውን ሀሳብና አጀንዳ እንዲያራምዱ የሚያደርጉላቸውን ሰዎች ያደራጃሉ። መጋቤ ምስጢር ፈቃዱ አረጋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለተሰራው ስውር ሴራም እንዲህ አሉ። ለዚህም ደግሞ ትልቁ ተጠቃሿ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ያላት ስጦታ በራሱ ብንመለከት አስተምሮቷ በራሱ ሰላም ላይ፣ ፍቅር ላይ፣ አንድነት ላይ፣ ሀገርን በመውደድና ሀገርን በመገንባት ላይ ትልቅ ሚና ያላት ቤተክርስቲያን ናት። ስለዚህ ተቋሟን ይህችን ተቋም ደግሞ ለማፍረስ የራሳቸው የሆነ አጀንዳ ምዕራባውያኑ ይሰራሉ ማለት ነው። እነሱ ደግሞ ይሄንን በፊት ለፊት መጥቶ ቢያደርጉ ተቃውሞ ይበዛባቸዋል። ስለዚህ የራሳቸውን እንግዲህ ምንድነው የሀገሩን ሰርዶ ሀገሩ በሬ እንደሚባለው ሁሉ የራሳቸውን ሰዎች በራሳቸው አደራጅተው በራሳቸው አጀንዳና በራሳቸው የሞሏቸውን አስተሳሰብ ሰጥተው እነዚያን ሰዎች በሰጧቸው የቤት ስራ ደግሞ የጥፋታቸውን ስራ እንዲሰሩ በተለያየ ቤተ እምነት ላይ ተልእኮ ያደርጉባቸዋል። በመጨረሻም ዜና እረፍት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለረጅም ዓመታት ሲያገለግሉ የኖሩት መልአከ ብርሃን መኳንንት ከዚህ ዓለም በሞት ተለዩ። መምህር ጌታቸው በቀለ የህይወት ታሪካቸውን እንዳስሶታል። መልአከ ብርሃን መኳንንት አክማስ ከአባታቸው ከአቶ አግማስ ጌታውንና ከእናታቸው ከወይዘሮ ብርቄ ካሳውን መስከረም 17 ቀን 1964 ዓ.ም በጎንደር ክፍለ ሀገር ልዩ ስሙ መንደረ ማርያም ቀበሌ ገበሬ ማህበር መስፍን ጎጥ ሾላዬ ቅዱስ ሩፋኤል ቤተ ክርስቲያን አካባቢ ተወለዱ። እድሜያቸው ለትምህርት ሲደርስ እንፍራንስ ገነተ ማርያም ከየኔታ ተክለ የቃል ትምህርት ተማሩ። ምርጥሃ ተክለ ሃይማኖት ከየኔታ ገብረ አምላክ የዜማ ትምህርት፣ ከጉንደ ተክለ ሃይማኖት ከየኔታ ኃይለ ጊዮርጊስ ቅዳሴ ተምረዋል። ከየኔታ ጽሑፍ ፈቃድም ቅኔ ተምረዋል። በ1982 ዓ.ም ከብፁዕ አቡነ ያዕቆብ የሰሜን ጎንደር ሊቀ ጳጳስ የድቁና ማዕረግ ተቀብለው ባደጉበት በሚካኤል ደብር ለአምስት ዓመታት አገልግለዋል። ጥር 30 ቀን 1983 ዓ.ም ተወልደው ባደጉበት ደብር በደቡብ ጎንደር ከምከም ሊቦ ወረዳ ቅዱስ ሚካኤል ቤተ ክርስቲያን ወይዘሮ መቤት ጥሩንን በሥርዓተ ተክሊል አግብተው አንድ ሴት ልጅና ሁለት ወንዶች ልጆችን አፍርተዋል። በ1985 ዓ.ም ከብፁዕ አቡነ እንድሪያስ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ማዕረገ ቅስና ተቀብለዋል። በ1986 ዓ.ም ከብፁዕ አቡነ ኤልሳ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ፈቃድ በመቀበል ፈጥኖ በር መድኃኔዓለም ቤተ ክርስቲያን አስተክለዋል። በመቀጠልም የአገልግሎት ጊዜያቸውን በማጠናከር በአብየ እግዚእ ደብረ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን በቅስና ለአንድ ዓመት አገልግለዋል። መልአከ ብርሃን መኳንንት ቤተ ክርስቲያን ለማገልገል ካላቸው ፍላጎት የተነሳ ቤተ ክርስቲያን በሰጠቻቸው ኃላፊነት መሠረት በ1988 ዓ.ም በምስራቅ ሸዋ ሀገረ ስብከት በፈንታሌ ወረዳ ቤተ ክህነት የመተሐራ አባድር ደብረ ኪዳነ ምሕረት ቤተ ክርስቲያን ለሁለት ዓመት በቅስና አገልግለዋል።
ከዚያም ወደ መታራ ደብረ ምህረት ቅዱስ ሚካኤል ቤተክርስቲያን ተዛውረው አገልግሎታቸውን በድቃት በትጋት ለሁለት ዓመት ያህል አገልግለዋል። ለስድስት ወር ገዳማይቱን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በአስተዳዳሪነት አገልግለዋል። የቤተክርስቲያን ተልእኮ ከግብ ለማድረስ በትህትና በፍቅር ለማገልገል ወደ አርሲ ነገሌ የደብረ ልዳ ቅዱስ ጊዮርጊስና ቅዱስ ኪዳነ ምህረት ቤተክርስቲያን ተዛውረው ለሶስት ዓመታት አገልግለዋል። በ1995 ዓ.ም ሰኔ ወር ወደ አዲስ አበባ በመምጣት በመሪ ምስራቀ ፀሐይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ በአየር ማረፊያ ቅዱስ ጊዮርጊስ ቤተክርስቲያን፣ በአያት ጌቴሰማኒ ቅዱስ ኪዳነ ምህረት ቤተክርስቲያን ጨምሮ ለአስር ዓመት ያህል ደከመኝ ሰለቸኝ ሳይሉ አገልግለዋል። በ2004 ዓ.ም ወደ ኤረርበር መካነ ሰላም ቅዱስ ሚካኤልና ቅዱስ ማርያም ቤተክርስቲያን ተዛውረው ቅዱስ ቤተክርስቲያናቸውን ለ11 ዓመታት አገልግለዋል። መላከ ብርሃን መኳንንት አግማስ ታላቅ የቤተክርስቲያን ሊቅ የነበሩ ሲሆን ባደረባቸው ሕመም በሕክምና ሲከታተሉ ቆይተው ህዳር 6 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ሥርዓተ ቀብራቸውም ወዳጅ ዘመዶቻቸው፣ ቤተሰቦቻቸውና ሊቃውንት ቤተክርስቲያን በተገኙበት በጎሮ ደብረ ምህረት ቅዱስ ገብርኤል ቤተክርስቲያን ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመላከ ብርሃን መኳንንት ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን ይመኛል። ተመልካቾቻችን የያዝናቸው ዜናዎችን በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቀ ነበርኩኝ። መልካም ጊዜ።